ባችሁ በኋላ የዩቲዩብ ሰርች ባሯ ላይ kumeneger-G ቲዩብ kumeneger/G ቲዩብ ብላችሁ ሰርች ታረጉና እንደዚህ እቺን ጽፋችሁ ከዚህ በኋላ በትክክል ልክ እንደዚህ አይነት ፌስ ይመጣላችኋል። ይሄ የኔ የዩቲዩብ አድራሻ ነው። የኔ የዩቲዩብ አድራሻ ሰብስክራይብ፣ ላይክ እና ሼር እንድታረጉ ጋብዛለሁኝ። እኔ ጫንኳቸው ቪዲዮዎች ናቸው እዚህ ያሉት። እነዚህን ቪዲዮዎች እንድታያቸውና ሰብስክራይብ እንዲሁም ሼር እንድታረጓቸው ጋብዛለሁ። ሰብስክራይብ ስታደርጉ እንደዚህ ቀይ ሆና ትመጣላችኋለች ቦርዱ ላይ። ከዛ አንዴ ክሊክ ታረጓታላችሁ። እንደዚህ አይነት ጠቆር ትላለች ማለት ነው። ከዛ እዚህ ጋር የደወል ምልክቷን ጫን ትሉና እንደዚህ አይነት ሶስት እንትኖች ይመጡላችኋል። ኦል ፐርሰናላይዝ ነን የሚላለ ኦል የምትለው ጋር ክሊክ አድርጉት። ምንጊዜም የምጭናቸው ቪዲዮዎች ኖቲፊኬሽን ይደርሳችኋል ማለት ነው። ስለዚህ ይሄ kumeneger-G ቲዩብን ላይክ ሰብስክራይብ አድርጉኝ፣ እንደዚሁም ሰፖርት ታደርጉኛላችሁ። ውድ ጓደኞቼ እንዴት ናችሁ? ዛሬ የማሳያችሁ ነገር ምንድነው በስልካችን ስንጠቀምና እንደዚሁም አዲስ ስልክ ስንገዛ ምን መጠቀም እንዳለብን አንዳንድ ቤዚክ የሆኑ ነገሮችንና እኔ የማውቃቸውን ሼር አረጋችኋለሁ። እናንተ የምታውቋቸው ሀሳብ ካለው አድ ያረጋችሁ እየተማማርን እንሄዳለን ማለት ነው። ስለዚህ ምንድነው አንድ ስልክ ስንገዛ የመጀመሪያው ኬዝ አዲስ ስልክ ከገዛን በኋላ ቢጠፋብን ወይም አንዳንድ ነገሮች እንዳያስቸግሩን የባለቤትነት መረጃ ብናስቀምጥ የተሻለ ነው። እዛ ውስጥ አዲስ ስልክ እንደከፈታችሁ የአገር አድራሻ የት እንዳለንና የሴኩሪቲ ፋይል ኔም ይጠይቀናልና እሱ ሙሉ በሙሉ ብንሞላ መረጃውን በትክክል ለኛ ጠቀሜታ አለው። ቢጠፋብን ወይም አንዳንድ ነገሮች ሚስ ብናደርግ እዛ ጋር መረጃቸውን በትክክል እናገኛለን ማለት ነው። በተመሳሳይ ምንድነው እዚህ የስም ማስቀመጫ እንደዞም አለ። እዛው አዲስ እንደገዛችሁ ስም የምናስቀምጥበት እሱን በቀጥታ እንድትሞሉና በኢሜይላችሁን አድ አድርጋችሁ ኦነር ታይፓን ሙሉ በሙሉ ፉል እንድታረጉት ጠቀሜታ ስላለው እሱ የመጀመሪያው ነው። ስለዚህ አዲስ ስልክ ስትገዙ ሙሉ መረጃችሁን ስልካችሁ ላይ ወይ እንድትጭኑ ነው። ከዛ ባሻገር ምናልባት ኮንታክታችሁን በተመሳሳይ ስልካችሁ ቢጠፋ የፎን ሴቭ የምታረጉትም አብሮ እንዳይጠፋባችሁ ምንጊዜም ኢሜይላችሁ ላይ አታች አድርጉት። ይሄንን ወደፊት እሰራበታለሁ። ኢሜይል ላይ እንዴት ኮንታክታችን አታች አድርገን ሲማችን ቢጠፋ አብሮ እንዳይጠፋ እናደርጋለን የሚለውን ማንና እዛ ኢሜይላችሁ ላይ አታች ብታደርጉት የበለጠ አሪፍ ይሆናል። ሁለተኛው ምንድነው ቼክ ማድረግ ነው። የሳምሰንግ ስልክ አብዛኛው ስንገዛ ኦሪጂናሊቲውን ቼክ ማድረግ ነው። ይሄን ከዚህ በፊት አሳይቻችኋለሁ። ኮዱን አሳይቻችኋለሁኝ። አሁንም ለመድገም ያህል ኮከብ መሰላል 0 ኮከብ መሰላል ብለን ስንደውል ልክ እንደዚህ አይነት ቴስተር ይመጣልናል። እዚህ ጋር ብዙ ነገሮች ቴስት ማድረግ እንችላለን። የስልኩን ግሪን ያለውን ግሪን ብቻ ማሳየት አለበት። ብሉ ከሆነ ብሉ ብቻ ማሳየት አለበት። ልክ እንደዚህ ብሉን ክሊክ አድርጌዋለሁ። ልክ እንደዚህ ብሉ የሚለውን ማርክ ማሳየት አለበት ማለት ነው። ግሪን ከሆነ ግሪን። ቫይብሬሽን ኬዝ ከሆነ ለምሳሌ ቫይብሬሽን ክሊክ ስታደርጉት የቫይብሬሽን አያችሁት እኔ ጋር ንዝረት ያመጣል። ቫይብሬሽን ስነካው እዚህ ጋር እንደምታዩት ንዝረት ያመጣል። እሱ ላይ ቼክ አድርጋችሁ እንድትገዙ ጋብዛለሁ። ስለዚህ እነዚህ አይነት ነገሮችን አብዛኛው ቼክ አድርጓቸው። የሴንሰር ሁኔታውን፣ የስፒከር ሁኔታውን እነዚህ እዚህ ውስጥ ያሉ ሙሉ በሙሉ ቼክ አድርጋችሁ እንድትገዙ ጋብዛለሁ። ይሄ በጣም አሪፍ ነው። ስለ ካሜራውም፣ ስለ ስፒከሩም፣ ስለ ሴንሰሩም ብዙ ነገሮች የሚናገሩ አሉ። እሱን እናንተ ቼክ አድርጉት። ስለዚህ ምንድነው ኮከብ መሰላል 0 ኮከብ መሰላል ባላችሁ እዚህ ፎን ላይ ተደውላላችሁ። ኮከብ መሰላል 0 ኮከብ መሰላል ብላችሁ ስትደውሉ ልክ እንደዛ አይነት ስታረጉት ስልኩ አብሶሉትሊ ወዲያው ይቀየራል ማለት ነው። ሌላው ሶስተኛው ኬዝ በፍጥነት ስልካችን ቻርጅ ለማድረግ ምናልባት ኢሚዲየትሊ ሰው ቀጠሮ ካለብን ወይም ስልካችን እንዳጋጣሚ ስናገኘው የጠፋ ከሆነ እሱን በፍጥነት ቻርጅ ማድረግ እንችላለን። እሱን ቻርጅ ለማድረግ ኤርፕሌን ሞድ እንጠቀማለን ማለት ነው። ኤርፕሌን ሞድ ከተጠቀምነ በኋላ አብሶሉትሊ ስልካችን ቻርጅ የሚሆንበት አጋጣሚ አለ። እሱን ቼክ ታደርጉታላችሁ። ሌላውና ሶስተኛው የባትሪ እድሜን ከ100% በላይ 90 በቃ 100% ሙሉ በሙሉ ማድረግ የለብንም ወይ ማዳራችንም በተመሳሳይ ቻርጅ ማድረግ የለብንም። ስልካችንም ከ20% በታች ከሆነ ወደ ስልካችን ቻርጅ ማድረግ አለብን ማለት ነው።